ሰላም ውድ ቻናል ተከታታዮች ዛሬ አሪፍና ጠቃሚ ያልኩትን መረጃ ይዤላችሁ መጥቻለሁ። ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ ለሆናችሁ የቲቲሲኒ ቻናል ነው የሰብስክራይብ ምልክቱን በመጫን ጆይን ማድረግ ትችላላችሁ። የደውል ምልክቱን በመጫን ደግሞ እኔ በየጊዜው የሚለቃቸውን ቪዲዮዎች ኖቲፊኬሽን ወይም ደግሞ ማሳወቂያ መልእክት እንዲደርሳችሁ ማድረግ ትችላላችሁ። ዛሬ ይዤላችሁ የመጣሁት እንዴት ትላልቅ ቪዲዮ ሳይዝ ያላቸውን ቪዲዮዎች እንዴት አድርገን ኮምፕረስ እንደምናደርግ ወይም ደግሞ ሳይዛቸው እንዴት እንደምንቀንስ ነው ማሳያችሁ። በስልክም በኮምፒውተርም እንዴት እንደሚደረግ አሳያችኋለሁ። መጀመሪያ በስልክ ላሳያችሁ። መጀመሪያ ይሄኛውን አፕሊኬሽን ዳውንሎድ ታደርጉታላችሁ። ስሙ ቪዲዮ ፓንዳ ኮምፕረሰር ይባላል። እሱኛውን ለዳውንሎድ ለማድረግ ፕሌይ ስቶራችሁ ውስጥ ገብታችሁ ሰርች ማድረግ ነው። እዚህ ጋር ገብታችሁ ቪዲዮ ፓንዳ ብላችሁ ሰርች ታደርጋላችሁ። ራሱ መጀመሪያ ላይ ያመጣላችኋል ማለት ነው። ከዛ እሱን ዳውንሎድ ታደርጉታላችሁ ማለት ነው። እኔ ኦልሬዲ ዳውንሎድ አድርጌዋለሁ። ስለዚህ ትከፍቱታላችሁ። ከከፈታችሁት በኋላ እንደምታዩት ቪዲዮዎችን ያመጣላችኋል ወይም ፐርሚሽን ይጠይቃችኋል። አለው ትሉታላችሁ ማለት ነው። ከዛ በኋላ ደግሞ የምትፈልጉትን ቪዲዮ ወይም ማሳነስ የምትፈልጉትን ቪዲዮ ትመርጣላችሁ። ለምሳሌ እኔ አንዱ ይሄኛውን ላሳያችሁ። ይሄ 92 ሜጋባይትስ ነው የሚለው እንደምታዩት። ስቀንሰው ስንት እንደሚሆን እናያለን። መጀመሪያ ግን ኳሊቲ ያስመርጠናል። ወደ ፈለገነው ኳሊቲ አድርገን መምረጥ እንችላለን። ያው በሪዞሉሽን የሚያሳየን ለምሳሌ ስሞል ፋይል ብለን ኮምፕረስ ብንለው ያሳየናል ማለት ነው። ይሄኛው እስኪሞላ እንጠብቀዋለን ማለት ነው። እንደምታዩት ያው ኮምፕረስ አድርጎልን ጨርሶልናል። መጀመሪያ ላይ የነበረው ኦሪጂናል ሳይዙ ያው 92 ሜጋባይትስ ነው የሚለው። ከዛ ደግሞ ኮምፕረስ ከተደረገ በኋላ 21 ሜጋባይትስ ነው የሚለው ማለት ነው። ይሄ በስልክ እንዴት አድርገን ኮምፕረስ እንደምናደርግ ነው ያሳያችሁ። በቀጣይ ደግሞ በኮምፒውተር ላይ እንዴት አድርገን ኮምፕረስ እንደምናደርግ አሳያችኋለሁ። ቀጣይ ደግሞ በኮምፒውተር እንዴት አድርገን ቪዲዮ ኮምፕረስ እንደምናደርግ አሳያችኋለሁ። መጀመሪያ የተለያዩ አይነት ቱሎች አሉ ኮምፕረስ ለማድረግ። እኔ ግን ሪኮመንድ ማድረጋችሁና ማሳያችሁ ወንደርሼር ፊልምዌር የሚባለው ነው። አሪፍ ነው። ቪዲዮ ኤዲት ለማድረግም ይጠቅማችኋል። ይሄኛውን ዳውንሎድ ካደረጋችሁት በኋላ ክፈቱት። ከከፈታችሁት በኋላ የምትፈልጉትን ቪዲዮ አታደርጋላችሁ። እኔ ለምሳሌ ይሄኛውን ቪዲዮ አዳርኩት። እዛ መጀመሪያ ኮምፕረስ ከማድረጋችን በፊት የዚህን ሳይዝ ላሳያችሁ ፈልጋለሁ። እንደምታዩት 105 ሜጋባይትስ ይላል ሳይዙ። ይሄኛውን ኮምፕረስ ስናደርገው ስንት እንደሚሆን እናያለን። ቀጥታ ቪዲዮን ካስገባችሁት በኋላ ኤክስፖርት ትሉታላችሁ። ኤክስፖርት ካላችሁት በኋላ ሴቲንግስ ሚለውን ትነኩትና ሪዞሉሽን የሚለው ላይ ወይ 640 ወይም ደግሞ 720 ላይ ታደርጉታላችሁ። ከዛ ደግሞ ፍሬም ሬቱን 25 ላይ ታደርጉታላችሁ። ቢት ሬቱን ደግሞ 1500 አውቶማቲካሊ ራሱ የሚያደርግላችኋል። ከዛ ኦኬ ካላችሁት በኋላ ኤክስፖርት ትሉታላችሁ ማለት ነው። ባይ ዘ ዌይ ይሄ ወንደርሼር ፊልምዌር የሚለውን በመጠቀም የተለያዩ ነገሮችን ማድረግ ትችላላችሁ። ለምሳሌ ቪዲዮዎችን ወደ ኤምፒ3 ወይም ደግሞ ወደ ኦዲዮ መለወጥ ትችላላችሁ። የተለያዩ እንትኖች ፎርማቶችን በመጠቀም መቀየር ትችላላችሁ ቪዲዮዎቻችሁን። እናም ለቪዲዮ ኤዲቲንግ የሚጠቅማችኋል። ስክሪን ሪከርድም ለማድረግ መጠቀም ትችላላችሁ። ዳውንሎድ ታደርጉት ሪኮመንድ አደርጋችኋለሁ። እሺ እንደምታዩት ኮንቨርት አድርጎ ጨርሷል። ስለዚህ ታርጌቱ ጋር ሄደን ላሳያችሁ ስንት እንደሆነ። ያው ይሄኛው ነው ፋይሉ። ፕሮፐርቲስ ስንለው እንደምታዩት 48 ሜጋባይትስ አድርጎታል። መጀመሪያ የነበረበት ሳይዝ ደግሞ 105 ኦልሞስት በጣም ብዙ የሆነ ሳይዝ ነው የቀነሰልን ማለት ነው። ከተመቻችሁ ላይክ እና ሼር አድርጉልን። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።